ስትልኝ ክብራትና ክብራን ተመልካቾቻችን ቀድማ መኝታ ክፍለ ግዚያችን አሁን ይጀምራል እንደ ተለመደው ራጋ ያለና የተዝናና ምሽት በ15 ደቂቃ ውስጥ እንደምናሳልፍ የሁላችንም ተስፋ ነው መጀመሪያውን ውይይት ጀምረው ከአቶ መልካሙ ያቆብ ጋር ይሆናል አቶ መልካሙ ያቆብ የተለያዩ ዳር ትምህርት ቤቶች አገር አቀፍ ማለት ይቻላል ትምህርቶች ተቆጣጣሪ ነው ቋሚም ደመኛችን ነው ዘገባን በተለያዩ ሩሶች ይሰጣናል በዚህ ጉዳይ ላይ መስመር ላይ ገኛል ጤና ይስጥልኝ አቶ መልካሙ ጤና ይስጥልኝ አቶ ፋሲል መልካሙ ዛሬ ትኩረት ምናደርግበት ርዕስ ያው በመቃረብ ላይ ስለሚገኘው አዲሱ የትምህርት አመት ይሆናል ካንተ በፊት ከዚህ ፕሮግራም በፊት ማለት ይችላል በቀርቡ ነው ወቅታዊ ዜና ክፍለ ጊዜ ትምህርት ቤቶች የሚከፈቱበት ሁኔታ በአገሪቱ በአጠቃላይ ሁኔታ ነበር የተመለከትነው። አሁን ደግሞ እስቲ በአዳራ ትምህርት ቤቶች በኩል ያለውን ተጨባጭ ሁኔታ እንመለከታለን። ዝግጅታችሁ እንዴት ነው? እንግዲህ ያው ባለፈውም እንደተናገርነው አዳሪ ትምህርት ቤቶች ተማሪዎች ረፍት ላይ ናቸው በብዛት የነበሩ። ያለቀ ነው አይደል አሁን? አዎ ያለቀ ነው። አሁን በተለይ በዚህ ባሉት በዚህ ሳምንት ጀምሮ እስከ ትምህርት ቤት እስከሚከፈትበት ድረስ የአዳዲስ ተማሪዎች ወደ 4000 የሚሆኑ አዲስ ተማሪዎች ተመዝግበዋል ማለት ለመጀመሪያ ጊዜ ወደ አዳር ትምህርት ቤት የሚመጡ ማለት ነው። የነሱ የቅድመ ዝግጅት ትምህርትና ሴሚናር ነው ያለው። ምንድነው የምታደርጉት ቅድመ ዝግጅትና ሴሚናሩ ለነዚህ ላይ? አንደኛ ልጆቹ ከተመዘገቡ በኋላ ለአዳሩ ትምህርት ቤቱ በአዳር ትምህርት ቤት እንደሚሆነው አይነት ለምሳሌ በየአዳር ትምህርት ቤቱ ነው እያንዳንዱ አዳር ትምህርት ቤት የመዘገባቸውን ተማሪዎች ከኗሪዎቹ ግማሽ ተማሪዎች ጋር በማድረግ የአንድ ሳምንት ተኩል የአንድ ሳምንት የአስር ቀን ያህል ልምምድ ያደርግላቸዋል። ለምሳሌ መጀመሪያ ከቤታቸው የሚወጡት ልጆች ከእናት አባት ከወንድሞቻቸው ከእህቶቻቸው ጋር መውጣት ማለት ለሁለት ሳምንት ጊዜ በጣም ከባድ ነው። በወር ሁለት ጊዜ ነው ወደ ቤት የሚወጡት። እነዚህ ልጆች ይሄንን አዲሱን ህይወት ይለማመዱታል ወይ ሳይለማመዱትም? ሰራተኞችም ስለ ልጆች ጥናት ያደርጋሉ፣ ልጆችም ደግሞ ከሰራተኞች ጋር ይተዋወቃሉ። እና ስፖርትም የሙዚቃም ቲያትርም የተለያየ ዝግጅት ባለበት ትምህርት ማጠናከሪያም በመስጠት የቅድመ ዝግጅት ላይ ያሉ ልጆች ናቸው። እና እነዚህ ልጆች ለምሳሌ የሁለት ሳምንት ልምምድ ተደርጎላቸው በዚህ ሁለት ሳምንት ውስጥ የአዳሪ ትምህርት ቤቱን ፎርማሊቲ የማያሟሉ ወይ ስርዓቱን የማያሟሉ ያው ወደ ሌላ ወደሚስማማቸው አዳሪ ትምህርት ቤት እንዲሄዱ ይደረጋል። ወደ ሌላ የት ነው የምታደርጉት ይሄን ነገር? እያንዳንዱ አዳሪ ትምህርት ቤት ነው እንደሚያደርገው። በእያንዳንዱ ትምህርት ቤት እና ካልተስማማ ወደ ሌላ አዳሪ ትምህርት ቤት ይልካቸዋል ማለት ነው? አዳሪ ትምህርት ቤት ተስማሚያለ። አሁን አንዱ ምንድነው የአዳሪ ትምህርት ቤቱ ለምሳሌ ሶስት አይነት ዋና ዋና ክፍሎች አሉት። አንደኛ የማጠናከሪያ ትምህርት፣ ለምሳሌ በትምህርት ብዙ ጉድለት ኑሯቸው አንድ አመት ሁለት አመት ያልተማሩ ወይም ደግሞ ከትምህርት ከቦታ ቦታ የተለያየ ጉድለት ኑሯቸው ማጠናከሪያ ትምህርት የሚሰጥ አዳሪ ትምህርት ቤት አለ። ሌላው አዳሪ ትምህርት ቤት ደግሞ የስነ ባህሪ የስነ ምግባር ጉድለት ኑሯቸው በአነስተኛ ማለት 15 እና እስከ 20 ባሉ ልጆች ውስጥ አስፈላጊ ማጠናከሪያ ትምህርትና ለበኋላ ለከፍተኛ ትምህርት የሚያደርሳቸው ትምህርት የሚሰጥ አለ። ሶስተኛውና ዋናው ደግሞ ምንም ችግር የሌለባቸው ልጆች ያው መደበኛውን ትምህርት በኢኮኖሚ በተለያየ መንገድ ከቤት ወደ አዳሪ ትምህርት ቤት መጥተው ግን እንደ ማንኛውም ተማሪዎች ትምህርታቸውን የሚከታተሉበት የዛ ክፍል አለ። እና እነዚህ አሁን በአሁኑ ልምምድ በሚያደርጉበት ጊዜ ለዛ ትምህርት ቤት ተስማሚ ናቸው ወይስ አይስማሙም? ሰራተኞቹ ለእነዚህ ልጆች የሚያስፈልገውን እርዳታ መስጠት እንችላለን ወይስ አንችልም የሚል መመዘኛ ጊዜ ነው የአሁኑ። በተለይ ግልጽ ነው አቶ መልካም፣ እዚህ ላይ የህብረተሰባችን በማስመልከት ወደ አዳሪ ትምህርት ቤቶች የሚመጡ ልጆቻችን ቁጥር ካለፈው ጋር ሲነጻጸር ዘንድሮ የጨመረ መስሎ ይታያል? ያለፉትን የአመታት ተጨባጭ ሁኔታ ነገርን ቁጥሮቹን፣ ባለፉት ጊዜ ብዙ ነበር፣ በኋላ ደግሞ ቀንሶ ነበር። በተለይ በአሁን አዲስ በተለይ በአመት ወደ 4-5 ክፍል አዲስ ተማሪዎች እንቀበል ነበር። በዚህ አመት አንድ ብቻ ነው ያለን አዲስ። ለምን ወገኖቻችን አሁን መምጣት ስላቆሙ
አዲስ ተማሪዎች አንድ ክፍል ብቻ ነው የተቀበልን ማለት ነው። አዲስ ከስድስት ወር እስከ አንድ አመት ተኩል ያሉ እዚህ ሀገር ማለት ነው። ሌሎቹም የሚመጡት እዚህ ሀገር ተወልደው ያደጉት ናቸው። ቁጥሩ ይሄንም ይሄን ያህልም አልቀነሰም። ምን ያህል ተማሪዎች አሉ? ዛሬ ወደ 4200 ተማሪዎች። ብዙ ነው። አሁንም ብዙ 4200 ኢትዮጵያውያን ይውዳል ማለት ነው። አዎ፣ ኢትዮጵያ ይውዳውያን አብራክ የተወለዱ በ120 አዳሪ ቤቶች ይማራሉ። 60 በመቶ በሃይማኖት ምርቶች ነው የሚማሩት። 4200 ተማሪዎች አሉ። በዚህ እንኳን በዚህ በአዲስ አመት ወደ 500 ተማሪዎች አዲስ መጥተዋል ማለት ነው። እሺ እንግዲህ ያው የጨረስን ነው ጊዜያችንን። በመጨረሻ ላይ መጣይቀ ጥያቄን አጠር አድርገህ እንድትመልስም ፈልጋው ምን ተበቃለ ከተማሪዎች በዚህ አመት? እንግዲህ ተማሪዎች ብቻ አይደሉም፣ ወላጆቹ አንዳንድ ጊዜ ወዳዳሪ ትምህርት ቤት ልከናል ብለው ያው ረፍት አገኘን ብለው ዝም የሚሉ ወላጆች አሉ። ልጆቹ የወላጅ ድጋፍ የቤተሰብ ድጋፍ ካልተጨመራቸው ብቻቸውን የተሳካ ውጤት ሊያገኙ አይችሉም እና ከወላጆች ብዙም ተበቃለን ብዙ ተሳትፎ ማድረግ አለባቸው፣ መጠየቅ አለባቸው። ልጆች ደግሞ በጣም አንዳንዶቹን ሳይ በጣም ምስጉን ተማሪዎች ናቸው። ከፍተኛ ደረጃ የደረሱ የሚደርሱ አሉ። አዳሪ ትምህርት ቤት ጥቅሙን አውቀው ተረድተው የሚማሩ ልጆች እርግጠኛ ነኝ ከሚፈልጉት አላማ የመድረስ ችሎታ ይኖራቸዋል ባይ ነኝ። ለዛ ግን የሁሉም ርብርብ ያስፈልጋል፣ በተለይ የወላጆች። መልካም ቀጥታ ስላቋረጥኩ አመሰግናለሁ። ምን ጊዜም ላንተ ማድረኩ ክፍት ነው። አሁን ደግሞ በቅርብ ጊዜ እንደገና ደግሞ ተመልሰን እናነጋግራለን። ያው ትምህርት ቤት ከፈተ ነው ካለ ለምታደርጉት ትምህርታዊ አስተዋጽኦ በጣም ከልብ ነው ማመሰግን። በራሴና በትምህርት ሚኒስቴር ስም በጣም ብዙ አስተዋጽኦ ነው የምታደርጉት ለተለያየ ፕሮግራማችሁ። ወጣቱንም እያካተተ ነው ዛሬ ያለው ፕሮግራም በቴሌቪዥን የሚሰጠው። ብዙ ወጣቶች በያዳሪ ትምህርት ቤት ይሄንን የቴሌቪዥን ፕሮግራም ይመለከታሉ። ወደፊት ደግሞ ሰፋ ያለ ፕሮግራም ወጣቶችን በተመለከተ እርግጠኛ ነኝ በጋራ እንደምናዘጋጅ። በጣም እንደገና መልካም የትምህርት ዘመን። በጣም እንደገና አመሰግናለሁ። ስንቃረብ ደግሞ እንደገና ተቀብለን እናነጋግርና በድጋሚ መልካም የትምህርት ዘመን ትላለ ተማሪዎችም ለሌሎችም። አመሰግናለሁ። መልካሙ። ክቡራትና ክቡራን ተመልካቾቻችን ፕሮግራማችን እንደቀጠለ ነው። ይህ ዝግጅት የሚተላለፍላችሁ ከእስራኤል የኢትዮጵያ ቴሌቪዥን ጣቢያ ነው። ክቡራትና ክቡራን ተመልካቾቻችን ምስጉን ወጣቶች በትላንትና ሁለት በትምህርት ቴሌቪዥን ኮርስ አጠናቀዋል በብዙሃን መገናኛ መስክ። እነዚህ ወጣቶች ወደፊት በተለያዩ ብዙሃን መገናኛ መስኮች ተሳታፊ ይሆናሉ። ባለፉት ጊዜያቶችም ይሄድና የተከታተልን ስናቀርብ ነበር። በየአመቱ የምረቃ ስነ ስርዓት የሚካሄደው ይህንን ዝግጅት ማለት ይህንን ኮርስ ከሚያዘጋጁት አንዱና ዋናው ዳኒ አበበ ነው፣ ጋዜጠኛ። ጤና ይስጥልኝ ዳኒ። ራይትሊ ፋሲል፣ ምን ያህል ተማሪዎችን አስመረቃችሁ ትላንትና? ትላንትና እንግዲህ በየአመቱ እያደጉ ነው። ብዙዎቹ ወደ 25 ወጣቶች ከዘጠኝ ከተማ ከተለያዩ ከተማዎች የመጡ የ16 እና የ17 አመት ልጆች አሁን በሚመጣው አመት ብዙዎቹ ወደ 12ኛ ክፍል ነው የሚሄዱት። አሁን 11ኛ ክፍል ተማሪዎች ናቸው ማለት ነው። አሁን ብዙዎቹ አሁን አንድ ስለንግስታ ይውዳል የ11ኛ ክፍል ተማሪዎች ናቸው ብዙዎቹ። ምን መሰለ፣ ብዙዎቹ ተማሪዎች ሴቶችም ወንዶችም ቢገርም ሴቶቹ ይበዛሉ ከወንዶቹ። እንግዲህ እኔ እናንተ ማወቅ አለብን ሴቶቹ ከኛ ጎበዝ ናቸው። የታወቀው ሴት ከወንድ እንደሚበልጥ የታወቀ እንግዲህ ነው። ይሄ ማወቅም ትልቅ ነገር ነው። ያም ሆነ ያ ብዙዎቹ ወጣቶች ከሴቶች ናቸው። እንዴት ከመጀመሪያ ከዚህ ወደ 120 የተለያዩ ወጣቶች ተወዳድረው ነበር እዚህ እና ከዛ ውስጥ ነው 25ቱን የመለመላችሁ? አዎ፣ ከ120 ውስጥ 15 ከ120 25ቱ ብቻ ተመረጡ። ምንድን ያስተማራችኋቸው ነበር? አሁንም አግኝታቸው ነበር እንዴ? ለምን ነጋገር እንጂ አግኝታቸው ነበር። በጣም ጎበዞች ናቸው በእውነት ለመናገር። በጣም ብዙ አዋቂ ብዙ የተለያዩ ጥያቄዎች የሚጠይቁ ልጆች ናቸው። ይሄ እንግዲህ አመሰግናለሁ በእናንተ የተለያዩ ጓደኞቻችንም ይህ ከቴሌቪዥን የምታያቸው ብዙዎቹ ጋዜጠኛዎችን እነሱንም አግኝተዋቸው ነበር። የተባለ ሚኒስትር የናፍታሊ ቤነት ንግግር አድርገው ነበር። በንግግሩም
አስፈላጊዎች ናችሁ ባህላችሁንና ልምዳችሁን ጠብቁ ባህላችሁንና ልምዳችሁን ኢትዮጵያን ጉዳ መጠበቅ ለህብረተሰባችን ይጠቅማል የሚል ንግግር ነው ያሰሙት ናፍታሊ እንደዛ ነው አው እንደዛ ነው እሱም ያለው በጣም ደስ ብሎት ሁለተኛ እንግዲህ በየአመቱ ሚኒስትሮች ይመጡ ነበር እንደምታውቀው ይሄ መጀመሪያ ጊዜ እሱ እንግዲህ አዲስ ሚኒስትር ስለሆነ ይሄ ነገር በጣም ተደንቆ ይህ ፕሮጀክት መቀጠል አለበት ማቆም የለበትም ስለዚህ በጣም የሚያስደንቁ ሰዎች ቢገርም እናንተ ቀለማችሁ ነው እንጂ ከኛ አትለዩም ያየሁት የተለያዩ ፊልሞች ለምሳሌ ያንዳንዱ ወጣት የፊልም ስለሰራ ወላጆችም እነሱም እሱም ስላየው ቁጭ ብሎ ቢገርም የመጣው ለ15 ደቂቃ ነበር እንግዲህ እዛ የተቀመጠው ወደ አንድ ሰዓት ምናምን ሆነ ስለዚህ ትልቅ ነገር ነው በጣም ይኸው ልፋስ ምን መሰለ አንድ ትልቁ ነገር ብዙዎቻችን እኛ ኑሯችን እዚህ አንዳንዴ ብዙን የምንሰማው በችግር ነው አንዳንድ ጊዜ ፈገግታ የሚሰጡ ነገሮች አሉ ነው የምትለኝ ነው እንዴ ሲበዛ እንጂ ይሄ እንደዚህ እነዚህም ወጣቶች ማየት መስማት ስታቸው ዋሳ አግኝታቸው ነበር በጣም የሚያስደስቱ እነዚህን መደገፍ አለብን ሌላውን ችግር በእውነት ለመናገር ጎበዞች ናቸው በተቻለ መጠን ያው ከውትድራም በኋላ በውትድርናም ጊዜ በመገናኛ በብዙሃን መገናኛዎች መሰባራት ቢችሉ የራሳችን መልክ ይለውጣሉ ሚል ነው መልካከት ያለኝ በእውነት እንደዛ ነው እኔ አሳሳ እንደ መጀመሪያ ይህን ፕሮጀክት ስናቋቁመው ይህን ነበር ሀሳቤ እኔም ረዳቸው ከውትድርና ሲሄዱ የትም ቦታ በሚመጣው እንግዲህ እኛ አንድ ትልቁ የሚማስከበው እንደማስበው ከሆነ ትልቁ ዋናው የፕሮጀክት አስተያየት እኔ ዛሬ ጨርሰው አንለቃቸውም ውትድርናም ሲሄዱ በሚመጣው 3 ዓመት እየደወሉ የኔ ስልክ በደንብ ያውቁታል ከኔ ጋር የሚሰሩትን ልጆችም እኔ ጋር የሚረዱኝ ብዙዎችም እንደምታያቸው አሉ እነሱም ከእነሱም ስልክም አለ ስተሰባችን እኛ እንደግፋቸዋለን በሚሄዱበት ቦታ እነዚህ የሚያስከብሩ ሰዎች ናቸው ልጆ ወጣቶች ናቸው ብዙዎቻቸውን ትላንትና ወላጆችን አግኝቻቸው ነበር በጣም ብዙዎቹ እዚህ ባለፈው 10-15 ዓመት እዚህ ሀገር የገቡ ናቸው እዚህም የተወለዱ አሉ ዳኒ በነገራችን ላይ ግልጽ ነው ይሄ በነገራችን ላይ የሚቀጥለው አመት ዝግጅታችሁ እንዴት ነው አለ ዝግጅታችሁ እንዴት ነው እሺ ምን ያህል ተማሪዎችን ትቀበላላችሁ ይሄ ነው ያህል ቁጥር ነው አሁን እንደምናስበው ከሆነ ወደ 25 ወደ 30 ባለፈው አመት መጨረሻውን ፕሮጀክቱን ስንጨርሰው ከኢትዮጵያ ነው የጨረስነው ኢትዮጵያ ለወጣቶች ሂደው ዘንድሮስ የለም ኢትዮጵያ እንግዲህ እስኪ ቆይ አይጠፋም እየተፈለገ ነው የተፈለገው ስለዚህ ማጠቃላይ ኢትዮጵያ ምን ታደርጉ ይችላላችሁ ማለት ነው ባጭሩ እንደዛ ነው እኔ እንደማስበው ከሆነ ለምሳሌ ብዙውን እዚህ ማንኛውም ሰው ማን የት እንደመጣ ወላጆች የት እንደመጡ የእሱ ባህል የት ነው የጀመረው የሚለውን ጥያቄ ሂዶ ማየት አለበት ብዙዎቹ ሊገርም ፋሲል እንዳንተ ልጆች እዚህ የተወለዱ ብዙዎቹ የሚሉት እኛ እስራኤላዎች ነን እንጂ ኢትዮጵያዎች አይደለንም የሚለው ጥያቄም አለ አንድ በኩልነታቸው ቢሆንም ዘራቸው ኢትዮጵያ መሆኑ ምንጊዜ መዘንጋት የለባቸውም የኔም ያንተም የሁሉም ኃላፊነት ነው ይሄ ነው ዋናው ሀሳቡ እና እኔ እንደማስበው ከሆነ በየአመቱ እነዚህ ጎበዝ ተማሪዎች ስለሆኑ በክለብዙም መሰራጫ ቦታ ስለሚደርሱ ከትምህርት ቤታቸው ከውትድርና ጣቢያ ሲገቡ የተለያዩ ቦታዎች ስለሚያገኟቸው ማንኛቸውም በደንብ ማወቅ አለባቸው የት ነው ወላጆች የተወለዱ የማናቸው ልጆች አገራቸው የት ነው ተከከለ ዳኒ ስለዚህ እንግዲህ አቤት ስለዚህ በዚህ እናብቃ በጣም አመሰግናለሁ አዎ በቃ እንግዲህ በሚመጣው አመት እንደምትመጣ እንግዲህ ተስፋ ላይ ተይዘሃል ግዴለ ምንም ችግር የለም አመሰግናለሁ ዳኒ ክብራትና ክብራን ተመልካቾቻችን ዳኒ በጣም አመሰግናለሁ ዋናው ቁም ነገር ዳኒ የሚያለው ነገር አለ እኔ የምመለው ነው ዘራችን ኢትዮጵያዊ ነው መንግስት ኢትዮጵያ መርሳት የለበትም መደምደሚያም ኢትዮጵያ ማድረጋቸው የሚመሰገን ነው ኢትዮጵያዊ ናቸው ማንም ይለውጣቸው ሊኖር አይችልም ክብራትና ክብራን ተመልካቾቻችን እንግዲህ ቅድመ መኝታ ክፍለ ጊዜያችን እዚህ ላይ ይፈጸማል አብራችሁ ስለቆያችሁ ስለተከታተላችሁ በጣም አመሰግናለሁ ነገ ከቀትር በኋላ እንደተለመደው ሮብ ነው ናይገስቶች አምድ ክፍለ ጊዜ በጥላሁን መልክ ይቀርባል ምሽት ላይ ሌሎች ፕሮግራሞች አሉ መልካም ለሊት